ሰላም እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቀላልና ሲበሉት ደግሞ የሚጣፍጥ ነገር ግን በሬስቶራንት ስታንዳርድ የሆነ ቴላቲል በሳልመን ነው። እንዴት ነው መስራት የሚለው ነገር አብረን እናያለን። አብራችሁ ነው። ለምስራው ምግብ የሚያስፈልገኝ ግብአት ቴላቲል፣ ሌላም አይነት ምንድነው የፓስታ ዝርያ መኮሮኒም፣ ሌላም ስፓጌቲ የሚፈልጋችሁትን ማድረግ ትችላላችሁ ማለት ነው። በመቀጠል ነጭ ሽንኩርት፣ እዚህ ጋር እሸት ነጭ ሽንኩርት። እሸት ብቻውን ካረኩት እንግዲህ ትንሽ ቃናው ለስለስ ያለ ይሆናል። ብዙ ደግሞ ደረቅ ካረኩኝ ጠንካራ ስለሚሆን ሁለቱን እንደባለቅ የማደርገው ሁለት ብቻ ነው ነጭ ሽንኩርት የምጨምረው እንደዚህ እንደምታዩ ማለት ነው። በመቀጠል ሎሚ፣ ዲል ብዙ የተጠቀማችሁ ብዙ ልጆች በአማርኛ ስሙን አላውቀውም በእኛ ሀገር ቋንቋ፣ ነገር ግን እንደ እንስላል ተቀላችኋል። እንደ እንስላል አይነት ሆኖ ቃናውም እንደ እንስላል ነው። ትንሽ ግን የዲል ምንድነው ቃና ለስለስ ያለ ነው። ስለዚህ እንስላል መጠቀም ትችላላችሁ፣ አሊያም ደግሞ ያለ መጠቀም ትችላላችሁ። ጦሲ መጠቀም ትችላላችሁ። ደስ የሚላችሁን ምንድነው የቃና ያለው የቅጠል አይነት መጠቀም ትችላላችሁ ማለት ነው፣ ወይም የጽዋት አይነት። በመቀጠል ፓርሜጃና ሪጂያኖ እዚህ ጋር አዘጋጅቼ የተፈጨ ስሞክድ ሳልመን ወይም ደግሞ በጭስ የታጠነ ሳልመን አዘጋጅቻለሁ። ዘይት፣ ጨው፣ ቁንዶ በርበሬ ናቸው። በመቀጠል ስራዬን ስጀምር እዚህ ጋር ውሃ ጥጃለሁ። ውሃው ሲፈላ ጨው አረግና አስፈላጊውን የሚያክል ቴላቲሉን ጨምሬ አበስላለሁ። በመቀጠል ቴላቲሉ እስከሚበስል ድረስ እኔ እዚህ ጋር ሶስ እሰራለሁ። የአንድ ሎሚ ፍቅፋቂ ይወስዳለሁ እንደዚህ አድርጌ። ነጩን አልፈቀፍቀውም፣ ከላይ ቢጫውን ብቻ፣ ምክንያቱም ነጩ መራል። በመቀጠል ውሃውን እጨምራለሁ። የኔ ሎሚ ውሃ የለውም፣ አዲስ ገና ሎሚ እኛ ጋር አሁን እያፈራ ነው። ለዛ ጥቅጥቅ ያለ ነው፣ ምንም ውሃ የለውም፣ ጠንካራ ነው በጣም። አንድ ከግማሽ ተጠቀማለሁ። እናንተ ለምሳሌ ለ500 ግራም ቴላቲል አንድ ሎሚ ብትጠቀሙ ውሃ ካለ በቂያችሁ ነው ማለት ነው። ከዛ መቀጠል አንድ ጭብጥ ዲል እንጠቀማለን። እንጨቱ እንዳይገባ በተቻለ መጠን እንደዚህ ሰብሰብ አድርገን እንይዘዋለን። ምክንያቱም ከላይ እንደዚህ ታችና ላይ ተደርጎ ስለተቀመጠ ሳታስቡት ግንዱም ሊገባ ስለሚችል እንደዛ እንዳይሆን ቅጠሏን ብቻ ለመጨመር እንደዚህ እናስተካክላለን። ተቻላለ ቅጠሉ እዚህ ድረስ ነው ያለው ማለት ነው። ስለዚህ እናደርጋለን መሰላችሁ እንደዚህ አድርጌ በደቃ አጥፈዋለሁ። ልክ እንደዚህ ግንዱ ጋር ሲደርስ አበቃለሁ ማለት ነው። ከዛም ጥቂት ጨው ጨምራለሁ። ቺዙም ስላለው ሳልመንም ስላለው ብዙ አያስፈልግም። ጥቂት ቆንጆ በርበሬ ጨምራለሁ እንደዚህ የሚያክል። ከዛም ዘይት አድርጋለሁ። ከዛ በደንብ አድርጌ እንደዚህ ለውሰዋለሁ። ከዛ ልክ በዚህ ሁኔታ እንዳለ ፓርሜጃናውን እንጨምራለን። አበቃ። በመቀጠል እዚህ ጋር ነጭ ሽንኩርት አለኝ። ሁለቱን ነጭ ሽንኩርቶች ፈጫለሁ፣ ነጭ እፈልጋለሁ። እንዲሁም ደግሞ እዚህ ጋር ያዘጋጀሁትን እሸት ነጭ ሽንኩርት እንደዚህ ሰንጣጥቀዋለሁ።
እንግዲህ ለመሰላችሁ ነጭ ሽንኩርት ደረቅ ነጭ ሽንኩርት ብቻ ማላረገው በጣም ግንን ያለ ቃና ይኖረዋል ማለት ነው። እንዲሁም ደግሞ እሸቱን ብቻ ማላረገው ነጭ ሽንኩርት ለስላሳ ይሆናል። ለዛ እንግዲህ ሁለቱንም አብሬ የጨመርኩበት ትልቁ ምክንያት እሱ ነው ማለት ነው። ከዛ በጣም ጥቂት ታይቷል እዚህ ጋር እንደዚህ የሚያክል ዘይት ጨምራለሁ። ምክንያቱም ሶሱ ላይ ዘይት ስላለው አስፈላጊ አይደለም ያን ያህል ብዙ ዘይት፣ ትንሽ ጠበስ እንዲያደርግልን ብቻ። በመቀጠል እንግዲህ ትንሽ ይጋል ሲል ዘይታችን እንደዚህ እንጨምራለን። እንዲሁም እሸት ነጭ ሽንኩርታችን እንጨምራለን። እንደዚህ ጠበስ እናደርጋለን። ቡኒ እስከሚሆን አይደለም የምንጠብሰው፣ ትንሽ በቃ እንደዚህ ጠበስ የምናደርገው። በዘይቱ ፋንታ እናንተ የገበታ ምቅቤ ማድረግ ትችላላችሁ። ከዛ ምን እናደርጋለን መሰላችሁ? ትንሽ የዚህ ጋር በጣም ጥቂት ውሃ እንጨምራለን። ከዛ እሳቱን እንቀንስና ለዘዝ እንደባለው ትንሽ እሸት ነጭ ሽንኩርቱ በሰል እንዲል እናደርገዋለን። ቴላቲል ይበቃዋል እንደዚህ። ከዛ ይበንዲ እንዳለ እንደዚህ በመንፈልገው በሹካ ሳልመኑን እንቆራርጠዋለን። ቅርጽ የያዘ መሆን መቻል የለበትም። ተቻለ እዚህ መልኩ እዛ እንደዚህ እንጨምራለን። ከዛ ያጠለልነውን ቴላቲል እንደዚህ አምጥተን እንጨምራለን። ተቻለ ከዛ ቅድም አዘጋጅተን የነበረውን ሶስ እንደዚህ ያዋሃደን እላው ላይ እንጨምርና አብረን እንለውሰዋለን። ከዛ እሳቱን ቅንስ አድርገን ተቻለ 2 ቁጥር ላይ አድርገን ለ2-3 ደቂቃ ትንሽ እሳት እንዲነካው እናደርገዋለን። ታይቷል። ረጠብ ያለ ሶስ ያላነሰው በጣም ቆንጆ የሚሸት አልተቀመሰም፣ ይቀመሳል። ስቀምሰው ደግሞ ነግራችኋለሁ። ቴላቲል ሳልመን ሰራን ማለት ነው። እሳት ያጠፋለሁ። ጨረስኩኝ። አሁን ደግሞ ይውጣ፣ ለገበታ ይቅረብ። እንዳልቃጠልባችሁ ቀስ ብዬ ልቅመሳት። ከሽንኩርቱም ከሳልመኑም ምን ብዬ ልንገራችሁ ውስጡ ያለው ቃና ነጭ ሽንኩርት አለው ግንን ያለ ይሄ ገብታችኋል። ነጭ ሽንኩርት ብቻ አይልም፣ ዲሉ አለ። በዚህ ላይ ደግሞ ምንድነው ሎሚውም እንደ ሰላጣ አይነት ስሜት ሰጥቶታል። በቃ ከምላችሁ በላይ። በዚህ ላይ ደግሞ የአሳው ይሄ ጭስ የሚለው ጣዕም አለ። ነገር ግን ሎሚውና ነጭ ሽንኩርቱ ደግሞ ጭስ የሚለውን ጣዕም ቀነስ እንዲል አድርጎታልና ይሄኛው ቃና በጣም ገኖ ይታያል የምትሉት ነገር የለም። ያው እንደነገርኳችሁ ሎሚው ደግሞ ሰላጣ እንዲል አድርጎታል ማለት ነው። በዚህ ላይ ደግሞ ቴላቲል ነው፣ ያጠግባል። በጣም ቆንጆ ምግብ ነው። ብትፈልጉም እናንተ ስታቁላሉ ለምሳሌ እኔ ውሃ ጠብ ባረኩት ፋንታ መጠጥ ማድረግ ትችላላችሁ። ቃናውን መጠጥ እንዲወስድ ከፈለጋችሁ ቮድካ ማድረግ ትችላላችሁ። አረቄ የፈለጋችሁትን ማለት ነው።
አርጋችሁ መጠቀም ትችላላችሁ ማለት ነው። እንዴም ደግሞ እንደዚህ አርጋችሁ መስራት ትችላላችሁ። በጣም ቆንጆ ምግብ ነው። ሁላችሁም ብትሞክሩት ደስ ይለኛል። እንግዲህ እንዲጠብር ግፍ ብዬ ያወጣሁትን ሬሲፒ ነው። አንድ ሰው አለ ፌስቡክ ላይ የወሰደ እንግዲህ በቀን 4-5 ቪዲዮ ነው የሚያደርገው ማለት ነው። ላስቆም አመልክቻለሁ። ነገር ግን እስከሚጣራ ድረስ እያሉ እስካሁን ያቆሙት የዘጉት ነገር የለም ማለት ነው። ስለዚህ እናንተ በተቻለ መጠን ስሙን የመግለጫ መስጫ ሳጥኑ ውስጥ ወይም አስተያየት መስጫው ላይ ያስቀምጥላችኋለሁ የፌስቡኩን የፔጅ ስም ማለት ነው። ሄዳችሁ ፌክ አካውንት መሆኑን ሪፖርት ብታደርጉልኝ ብዬ እላለሁኝ። ምክንያቱም ከዚህ በፊትም ተናግሬያለሁ ሊንኩን አስቀምጣለሁ ብዬ ነበር። ነገር ግን ደግሞ ሊንኩ ኮፒ መሆን አይችልም ማለት ነው። የተቀናጀ ጎበዝ ሌባ ነው ማለት ነው። ለማንኛውም ብዙ ልጆች ነግራችሁኛል እየመጣችሁ እየነገራችሁኝ ነው እዛ ጋር እንደ ምንድነው ቪዲዮን እያወጣ መሆኑን በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ለኔ ደግሞ የበለጠ የሚጠቅመኝ ሪፖርት ብታርጉልኝ ሁላችሁም እውነት ነው የምላችሁ። ባለፋበት እንግዲህ ከኔ የበለጠ 4-5 በቀን ቪዲዮ መልቀቅ ቀላል ነገር አይደለም። ያ ይጠቅመኛል ማለት ነው። ሪፖርት አርጉ ብዬ እላለሁኝ ወይም እጠይቃለሁኝ በትህትና። በተረፈ እኔም እንግዲህ እጅ አልሰጥም ማመልከቴን እቀጥላለሁ ማለት ነው። እንግዲህ ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበር። አዲስ ደግሞ ሆናችሁ ለቻናሌን ከወዳችሁት ሰብስክራይብ ማድረጋችሁ እንዳትረሱ። የሰራሁትን ካደነቃችሁ በላይክ ፍቅራችሁን ግለጹ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።